አንድ ሰው ተላላፊ በሽታ ካለበት በሽታው እስካልለቀቀው ድረስ መስጂድ መሄድ ግድ ይሆንበታል ወይ? ሁለት ወጣቶች ዚና ይሰሩና ይቀጣሉ። ከተቀጡ ከሶስት ወር በኋላ ልጅቱ ማርገዟ ታውቆ ይጋባሉ። ጥያቄው ትዳሩና ልጁ ሐላል ይሆናል ወይ? ክርስቲያን ጎረቤት ወይም ዘመዶች ነበሩን አመት በዓላቸው ሲሆንና ይሃና የመዳን ያለም ጠበል ቅመሱልን ይያሉ ይጠሩናል። ና ሄዶ መብላት ይቻላል ወይ? የመጀመሪያ ጥያቄ እጣመጣል በሸሪዓችን እንዴት ይታያል ማለት ሶስት ነገሮች ይጻፍና ሶስት ጊዜ አንድ አይነት ነገር ወጣላቸው ይሄ ትክክል ነው ይላሉ። እና እንዴት ይታያል? አንድ ሰው የሆነ ሎተሪ አዟሪ መጥቶ ቁረጥልን ሲሉት ሎተሪ መቁረጥ ሐራም ነው አልቆርጥም አላቸው። እነሱም ቢያንስ አበረታታን ሲሉት እንግዲያውስ ቡና ልጋብዛችሁ ብሎ የሎተሪውን ብር መጠን ሰጣቸው። እነሱም ስልኩን ተቀብለው በመሄድ በስሙ ቆርጠውለታል። ከዛም ሎተሪ ደርሶሃል ብለው መጡ። እሱም እኔ አልፈልግም ብሎ ለምስኪን ልስጠው ሲል እኔ ምስኪን ነኝ ለኔ ስጡኝ ላለ ሰው ሰጠው የሎተሪውን ብር። መስጠቱና የደረሰው ዕቃ ለምስኪኑ መስጠቱ በሸሪዓችን እንዴት ይታያል? ምንስ ማድረግ አለበት ትላለች። መስጂድ ሶላት ለመስገድ ሲሄድ አምልጡኝ አራተኛው ረካ ተሸሁድ ላይ ደረስኩኝና መእሙመን ብዬ ተቀመጥኩ። ሲያሰላምቱ ተነስቼ ሰገድኩኝ። መእሙመን ማለቴ እንዴት ይታያል ይላል። በሌላ ጊዜ ደግሞ ሁለት ረካ አምልጡኝ ደረስኩ፣ መጨረሻም ተነስቼ የምሰግደው ሶላት በፋቲሓ ብቻ ነው ወይስ ሌላ ሱራ መጨመር አለብኝ? ምንድን ነው የሚለው? ሙስሊም ባለ ትዳሮች የወሊድ መቆጣጠሪያ መከላከያ መጠቀም ይፈቀድላቸዋል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችንን እንደተለመደው እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም ዶክተር። ወአለይኩም ሰላም ወራህመቱላህ። እንዴት ናችሁልን? አልሐምዱሊላህ። እንዴት ናችሁ? አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉን፣ ኢንሻአላህ ለማቅረብ ሞክራለሁ። ወደ ተከታዩ ጥያቄ ስናልፍ በ0917 95 መጨረሻው ዚሮ አንድ የመጣልን ጥያቄ ነው። አሰላሙ አለይኩም፣ አንዋር ጀማል እባላለሁ ከቄለም ወለጋ ጫንቃ ወረዳ መንደር 7 ማሻአላ። ዶክተር ሀያታችሁን አላህ ረዘም የሚያደርግልን ጥያቄ ነበረኝ። ጥያቄ ምንድን ነው? አንድ ሰው ተላላፊ በሽታ ካለበት በሽታው እስካልለቀቀው ድረስ መስጂድ መሄድ ግድ ይሆንበታል ወይ ይላል። بسم الله الرحمن الرحيم الحمد لله رب العالمين له النعمة وله الفضل وله الثناء الحسن والصلوات الله المولى البر الرحيم والملائكة المقربين على سيد الأنبياء والمرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين أما بعد فأذكر نفسي وإخواني وجميع الحاضرين بإخلاص نية الله سبحانه وتعالى إن شاء الله بطرونيا هنا حلقة جمرا نسكن جرسوا بطرونيا عندن سرا عندن سما عندن ناقر راسينم ولو نم تملكا في جاشة الناس توسلو ودات إياكي نسنهيد عند صوتا لا في بشتاك اللبت سون ከሰው ጋር መቀላቀል አዛ ያመጣል ብሎ ከሰጋና ከፈራ ምንም እንኳን ላሸክ ማዓል علم انه لا ينتقل المرض الا بتقدير الله سبحانه وتعالى بالله والسلام ነው የሚተላለፈው። ግን ሰበብ የሚባል ነገር አለና ሰበቡን ለማድረስ ሰዎችን ላለመጉዳት አቤት ይሁን يعني የግድ ለምን جماعه አልመጣህም አይባልም።
إن كان يعرف أنه يتأذى به غيره مالتني لا سوي قدال من ميلانت ونتني معرفة كله يو بشتا متلالف تلالفي بشتا وجي من الله تشو حادث لي يو هلتنم أندون يزن للانيا وندان رسا هلتنم معنا وش بميسات ملكو تنقروان لمسالي فر من المجذوم فرارك من الأسد من الحادث الله عنده نجمو لا عدوى ولا طيارة يمي الحديث له يو عندنيو حديث مثلا يقول التنيا يتكسنا ولا عدوى ولا طيارة ميلو مشتا براس بطبعو الله قال وسننا الله قال شاء أي تلف ما الله كشانه ميتلف ويميل ترجم يساتنا لأنه نجمو ميتلف بشتا على باشوا سوتش كنسو لك كأن بس عندما تششو شش يميل لمو على دمو أن هلتنا برو لما قنازبنا لموسد إهن يو مجمع يتقسنا وحديث هلو نقر مفترو الله نو عندن يو لين برو مشتا إلا نيو ليم الله لفترو يشرع لا شك قن براسو بطبعو بشتا وكا عنده نونا الله سيقدرو يتنالف البلا هاتمنو لأنه دقمو توكل ضعيف هنا سو عندي هنا سو دغمو ليتك انا يعني بشتا الله سو لاي فطربت من قال لك انت نغات بالقمت كسو غاكو هني نو انت نغاكو تنكاكچي نو يمين نغر لا يدرسالنا طبيعي نغروچ وني دغمو بمحرياچو الله اندزا يارغباچو بشتاوچ አሉ بتنفاش يتلالفالو تبلو متتسبو لذي نبر بيقرب هي توستا نو يا كوفيد ويم دمو يا كورونا غيزي كله ماسك ادرغو كسو غا سيقمطم سيعورم لمن تنفاشو ليلو سيتلالف بزيا فيروسو عبرو يشغغرال يمبي النجر يعني يحل في الهواء هواء لي ويم تاير لي يهننا كما تنفش اكل ميوطا سلهونا بزو غزي يمياطقاو متنفش اكل سلهونا እዚያ ላይ አርፎ ሐዋው ላይ ያኛው ስልሙ የነን ሐዋ ኢሳ በጊዜ ያለምንም ማጣሪያ ይገባበታል ነው እና እንዲህ አርጎ አላህ ይፈጠራቸው በሽታዎች አሉ ምንም ጥርጥር የለው ሲፈጠራቸው አላህ እንደዛ ያደረጋቸውና እሱ በተጅሩባ በመከራ እኔ እዛ ቦታ መሄዴ ሰውን አዛ አረጋለሁ ብሎ ከሰጋ አይመጣ ሚተማመንበት ነገር ካለው ራሱም የሚከላከልበት ነገር ካለው ለምሳሌ ማስክ አድርጎ ወይም ደግሞ ያም ነገር ራሱ የሚጠብቅበት ነገር አድርጎ መምጣት ከቻለ ግን አያስመልጥ ላይፈውት يعني እንዲህ አይነቱን ወደ መስጂድ ሄዶ የሚገኘውን አጅርና መንዳ አያስመልጥ በዚህ አይነት አባብ ስንፍና ማብሮስ ለሚገባ ነው አብዛኛው ጊዜ ሰው መሳ ነፍስ ይፈልግ በቃ እኔ ጉንፋን ይዞኝ ይለ አሁን ጉንፋን ወይም ኢንፍሉዌንዛ ይዞኝ መስጂድ ከሄድኩኝ ላውን ሰው ደግሞ እንደገና አረብሻለሁ ወይ ደሞ ሌላው ሰው እንዲያዝ ሰበብ ሆናለሁ ስለዚህ ቢቀርብኝስ እንዲህ አይነት ስንፍና ይገባበታል ቀለል ባሉ መከላከያ ነገሮች ራፊቱ ላይ የሆነ ነገር ጠምጥሞ ቢገባ ኢማማው ቢጠምጥም ማስክ ቢያደርግ ምን ቢያደርግ ጀማዓም ሳይበልጠው እንደገና ደሞ ሰውም ደሞ አዛ ሳይሆንበት ሊመጣ ይችላልና የስንፍና በር የغفላና የከሰል በርም ደሞ እንዳይከፈትብን ይጠነቀቃል መልካም ወደ ተከታዩ ጥያቄ ስንልፍ ደግሞ በ0908338 የመጣ ጥያቄ ነው ሁለት ወጣቶች ዜና ይሰሩና ይቀጣሉ ከተቀጡ ከሶስት ወር በኋላ ልጅቱ ማርገዟ ታውቆ ይጋባሉ ጥያቄው ትዳሩና ልጁ ሐላል ይሆናል ወይ ነው በ ከዚህ ፍትም ተነስተዋል ይሄ مساله ماء الزنا لا حرمة له إلى العلماء الزنا وها حرمة له إلى له لك بنكاح عند تدرق قنينيونت عدة ستبك يمي له لنا نكاح لما سر عدة ستبك يمي له شرطة لما له علماء ياس لهنا نكاح متاسرو بنكاح درجة تزنوا عسدر من المنكوان بنكاح ميسب السمات كهونا حرامنا يا حلال وها عندي لي متبك يتبك بتال نكاحو هونا تقابتوا
ልጁ ግን ሐላል ይሆንለት አለው የሚለው የትኛው ልጅ? ልጁ ከሐራምነት ወደ ሐላልነት ቀልብ የሚሆንበት የሚገለበጥበት ነገር አይኖርም። ምንም እንኳን ያቺን ሴት ካገባ አንዳንድ ዑለማዎች በአንዳንድ መዛሂቦች ከሰለፍ ዑለማዎች መካከል ሴት ልጅ ብትሆን ለምሳሌ ማሕረምያ ይኖራቸዋል በመካከላቸው የሚልን ነገር ቢጠቅሱም፣ ሌሎች መዛሂቦች ደግሞ አይ ከነጭራሹ ማሕረምያም ራሱ አይኖራቸው ብለው ቢያነሱም ይህንን ልዩነት ነው ያነሱት ፉቃሃዎቹ። በዚና መረገዙ ከተረጋገጠ በኋላ የዚና ልጅ ከሆነ በኋላ ሲያገባት ያ ሐራም ነው በዚና ረገዘች ተብሎ የነበረው ተገልብጦ የእሱ ልጅ ነው ሐላሉ ነው የሚባልበት፣ ካላገባት ግን በዛው ተለያይተው ከቀሩ ግን የዚና ልጅ ነው ተብሎ ሁለት አይነት ፍርድ የሚሰጥበት ሁኔታ አይኖርም። ሲጸነስ ነው እኮ ወሳኝነቱ፣ አሁን ጸንሱ ላይ ነው። መጸነሱ ላይ በሐራም ነው የተጸነሰው ወይስ በሐላል ነው የተጸነሰው ነው። በሐራም ግንኙነት ከተጸነሰ የእሱ ልጅ አይሆንም። ይሄ ውሃ ዒንደማ ኸረጀ ሃዛል ማ ዑለማዎቹ በሚወጣበት ሰዓት ነው የሚሉት። ይሄ ውሃ ከሱ መንዩ በሚወጣበት በሚረጭበት ሰዓት በሐራም የወጣ ውሃ ከሆነ ይሄ የእሱ ልጅ ነው ተብሎ ነሰብ ኖሮት ወይም ደግሞ የእሱ ዘር ነው ተብሎ አይያያዝም። አርክሶታል ማለት ነው። ውሃው ካረከሰው በኋላ እንደገና በማግባቱ ክብር አገኘ ነሰብ አገኘ አይሆንም። ሁለቱም የሚጣረሱ ነገሮች ስለሚሆኑ ስለዚህ ኒካህ ትክክል ነው በሚለው ጉዳይ ከዚህ ቤትም አንስተናል። ማኡ ዚና ሑርማ ስለሌለው ክብር ተሰጥቶት ቆይ ዒዳዋን ተጨርስ ተብሎ ተጠብቃ ለሱ ለዚያም ክብር ሲባል ከዚያ በኋላ ኢን ካነ ራሒሙሃ ኻሊየን ዐይን ወለድ ኒካህ ይታሰራል፣ አለዚያ ደግሞ እስክትወልድ ይጠበቃል የሚባለው ዒዳዋም ያልቀው መውለድ ይሆናል የሚባለው ያ ውሃ ሑርማ ሲኖረው ነው። ለምሳሌ ከአንድ ሰው ጋር ተጋባች፣ አንድ ሌሊት ከሱ ጋር አድራ ተጣሉ፣ ተለያዩ፣ ግንኙነት አድርገዋል። ማርገዝ አለማርገዟን አሁን አታውቅም። ስለዚህ መለየት አለበት። ይሄ ግንኙነት የሐላል ግንኙነት ነው፣ የኒካህ ግንኙነት ነው። ከሱ እንደወጣች ሌላ ባል ጋር አትገባም፣ ሌላ ባል አያገባትም። ታዕተድ ዒዳ ትጠብቃለች። ግንኙነት ባያረጉ ኑሮ እኮ ዒዳ የሚባል ነገር ባልነበረ ነው። ተጋብተው ግንኙነት ሳይፈጽሙ ቢፋቱ ዒዳ የለበት። ወልሙጠለቀቱ ቀብለ ድኹሊ ቢሃ ላ ዒደተ ዓለይሃ። ግን ግንኙነት ስላረጉ ይሄ ደግሞ የሐላል ግንኙነት ስለሆነ ሑርማ አለውና ዝም ብላ ሌላ ሰው ጋር ገብታ እንዲገናኛት አይፈቀድላትም ሸሪዓ። ሐታ ይዕረፍ አነሃ ሓሚል አውላ። ይሄ ደግሞ በሶስት ወር ጊዜ ውስጥ ተዓቡድይ ነውም ከተባለ ሑክሙ እንደው አይሳ እንኳን ማርገዝ ማትችል ሴት ምትሆን እንኳን ማድረግ አለባት የተባለው ደግሞ ተዓቡድይ ነው የሚል ዒላ ነው። ተዓቡድይ ማለት አላህ አዟልና ማደረግ አለበት ነው። ሶስት ወር ቆየች፣ ባነ ልሐምል ዒዳዋ አላለቀ ማለት ነው። ትጨርሳለች እስከ መቼ? ሐታ ተዷዕ ስትወልድ፣ ከወለደች በኋላ ሌላ ባል ሊያገባት ይችላል። በዚህ መልኩ ነው የሚሆነው። እና ባሉን ባልነቱ ወይም ደግሞ ኒካሑ ትክክል ሆነ ማለት ልጁ ግን በልጅነት የሐራም የነበረው ልጅ ተገልብጦ ሐላል ሆነ ማለት ግን አይደለም። አሁን ቅድም እንዳነሳችሁት ማሕረምያ የሚባለው ውሃው የእሱ ስላልሆነ የእሱ ወደ እሱ አትጠጋም ሲባል ሌላ ጥያቄ እንዳይነሳ፣ የእሱ ካልሆነች እሺ ቀጥሎ የሚመጣውስ አንድ ሰው የእሱ ያልሆነችን ሴት ምንድን ነው የሚያደርገው በሚለው ዙሪያ ላይ ነው ማለት ነው። ስለዚህ ማሕረምያነት ነገር የሆነ የሚያሳስር ነገር አለ የሚባለው እሱ ነው ማለት ነው። ያው ልዩነቱ በደንብ ግልጽ ሆኖ እንዲቀመጥ በነሰብ ጉዳይ መቼም አሸርዑ ሸርዑ ላህ ነው፣ አላህ የደነገገው ነው። ከቁርአን ከሐዲስ እና ከነዚህ ከኢጅማዕ ጨማምቀው ከውስጥ የሚያወጣጡት ላይ ልዩነት ይኖራል። ፉቃሃዎቹ ጋር ከፊሉ በዚኛው ይሄዳል፣ ከፊሉ በዛኛው ይሄዳል። መንሱስ ዓለይህ ቁልጭ ተደርጎ ሑክም የተቀመጠበት መስአላ ሲሆን አይኸላለፉበትም። አቡ ሐኒፋ ሌላ፣ ሻፍዒ ሌላ አይሉበትም። የዚና ሑርማ ላይ ልዩነት እንደሌለው ከዚያ ባሻገር ግን ልጁ በሐራም የተወለደ ነው። አዎ በሐራም የተወለደ ነው።
ዞረን ግን ይሄ ውሃ የዚህ ሰውዬ ውሃ ነው አይደል? አዎ። ዞሮ የአብራኮ ከፋይ ነች እቺ ልጅ። አዎ። ምንም እንኳን የነሰብ ክብር ባይሰጣትም ሴት ልጅ ሆና ብትገኝ መሰለን፣ ምንም እንኳን የነሰብ ክብር ወይም ደግሞ እከሊት የእከሌ ልጅ የሚባል ነገር ባይሰጣትም፣ ለምን የእሱ ወደ እሱ መጠጋቱን በሐራም አበላሽቶታል። መንዩ እኮ ግን የእሱ መንይ ነው። መንዩ የእሱ መንይ እስከሆን ድረስ በከፊል ዑለማዎች አባባል በዚህ መልኩ የተረገዘች ብትሆን እንኳን መሀከላቸው ላይ እንደ አጅነቢይ አይተያዩ፣ የእሱ በመንዩ የተወለደች የተፈጠረች ፍጡር ነችና። በነሰብ ደረጃ ግን ፉላን ኢብኑ ፉላን የሚለው ወይም ፉላና ኢብኑ ፉላን እከሊት የእከሌ ልጅ የሚባለው ግን ነሰብ ግን አይደረግላትም። ይሄ ነው ሁለቶቹ ያላቸው ልዩነት ማለት ነው። ልትወረስም ቢባል ውርስ ላይም አትገባም፣ ያግዳታል። ከዚያ ባሻገር ምናልባት አንዳንድ ሰዎች የጁረይጅን ነገር ያነሳሉ። ጁረይጅ ማለት ሚነ ሷሊሒን የነበሩ አላህን ፈሪ የነበሩ ሰው ነበሩ። ካነ ለሁ ሰውማዓቱን የተዓበዱ ፊሃ፣ ጋራ ላይ ትንሽ ጎጆ ውስጥ ደሳሳ ጎጆ ውስጥ አላህን ይገዙ ነበር። ሰዎች ሊፈትኗቸው ፈለጉና ሊያሳስቷቸው ፈልገው፣ ቅሳው ረጅም ነው፣ ከእናታቸው ጋር የሚያያዝ ፓርት አለው። ከዚያ በኋላ ዛኒያ ሄዳ ልትፈትናቸው ሞከረች። ጁረይጅ ግን ፊታቸውን ወደ እሷም አላዞሩ። ከዚያ በኋላ ሄደችና ወጢአሀ ራዒ እንድረኛ ግንኙነት ከእሱ ጋር ፈጸመች፣ አረገዘች። ስትወልድ የጁረይጅ ልጅ ነው ብላ አለች። እሱ ነው እዚህ ዝሙት ፈጸሙብኝ ያስረገዘኝ አለች። ይሄ ልጅ እሱ ነው አለች። ሰዎች መጥተው ብዙ ጊዜ ሰዎች ውሸቶች ወይ ደግሞ እንዲህ የሚነዙ ፕሮፓጋንዳዎች ቶሎ አቅላቸው የሚሰልባቸው ሰዎች አሉ። ወዲያው ነው ሑክም ሸሪዒ እኮ አለ። ማን ምስክር ምን ምን ይባላል? መቼም አንዲት ሴት ስላለች ብቻ ወዲያውኑ መጥተው ማድረግ ያልነበረባቸውን አደረጉ። ጁረይጅን ጎትተው አውጥተው ከጎጆ ውስጥ አንተ እንደዚህ እያልክ ብለው ጎጆውን አፈራርሰው ሊቀጡት እየደበደቡ መጡ። ከዚያ በኋላ የታለ ልጁ አላቸው። ይሄ ነው አምጡታንና ልጁ ጣቱን ሆዱ ላይ ያስቀምጦ ጁረይጅ መን አቡክ አለው። መን አቡክ የሚለው ያኔ ከማን ውሃን የተፈጠርከው ነው። ስለ ኒስባ አይደለም የሚወራው፣ በነሰብ ደረጃ ሳይሆን እያወሩ ያሉት ከማን ውሃን የተወለድከው ነው። ቅድም እንዳልነው ከፊል ዑለማዎች ለምሳሌ ሐነፊያ መዝሀብ ላይ ለተወለደው ልጅና በዚህ ሰውዬ መካከል ያለ የአኪድ አንዱ ልጁ የእሱ የአብራ ክፋይ ነው፣ ከእሱ ውሃን የተፈጠረው እና መሀል ላይ የሚኖር አላቃ አለ። ያችን ነገር የማትበት ከማን ውሃ እንደተፈጠረ ዛኒው ማን እንደሆነ ለማረጋገጥ የተጠቀሙት ኡስሉብ ነው። እና ያቺ ቃል መን አቡ ከሚለው ቃል ወስዶ በቃ ስለዚህ ከውሃው ከተፈጠረ አባቱ ነው ማለት ነው፣ በነሰብ በዚናም ተፈጥሮ የእሱ ልጅ ነው ማለት ነው ተብሎ በሑክም ደረጃ ይወሰዳል። ልዩነት ማወቅ አለብን። ሰው እኮ በቃል ደረጃ የእንትና ልጅ ይላል እኮ አይደለ? ይህ ልጅ የማነው ሲባል እንትና ዝሙት ሰርቶ በሐራም የወለደው ልጅ ይባላል እኮ። ያው ዋቂዑ ከሱ ውሃን የተፈጠረው በዚህ ግንኙነት የተፈጠረው እና ነገር ግን ሌላ ሑክም ደግሞ አለ። ሑክም ሸርዒ ዩብና ዓለይህ እሙር ምን የሚባል ነገር ኢንቲሳብ ዘርን ለመቀጠልና ያን አያይዞ የውርስ የጋብቻ የወልይነት የምን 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 አሕካሞች የሚንጠለጠሉ ጉዳዮች አሉ። ሁለቱን መለየት ግድ ነው። እዚህ ጋር መን አቡከ አሉት ተብሎ ከዚች ዒባራት ወስዶ በቃ ስለዚህ ማንኛውም በሐራም ግንኙነት አድርጎ የወለደ አባቱ እሱ ነው ተብሎ በዘር ደረጃ ልጁን መሰለን የሆነ ስም ቢሰጡት እንትና የእንትና ልጅ ተብሎ በስም ደረጃ በዘር ይቀጥላል። ልጃል ይወርሳል። ይሄ ፈረንጆች እንደሚያደርጉት ማለት ነው። ወልዒያዙ ቢላህ እኛም ሀገር አለ እንደሉ በሐራም የወለደውን ፈልጎ ልጄ ነው ብሎ አውርሱት ብሎ እንዲያደርገዋሉ ብሎ የሚሰሩት ነገር አላቸው። ይሄ ሁላ ሸሪዓ የከለከለው ነገር ነው። ያቺ ቃል ማስረጃ ልትሆን አትችልም። ወደ ተከታዩ ጥያቄ ስናልፍ በ0964 መጨረሻው 01 የመጣ ጥያቄ ነው። ሰላም አለይኩም፣ እንዴት ናችሁ? መሐመድ ዩኑስ ነኝ ከንፋስ መውጫ። የክርስቲያን ጎረቤት ወይም ዘመዶች ነበሩን። አመት በዓላቸው ሲሆን እና የሐና የመድኃኒዓለም ጠበል ቅመሱልን እያሉ ይጠሩናል።
ና ሄዶ መብላት ይቻላል ወይ ይላል። የክርስቲያኖች በዓል ላይ እነሱ የሚያዘጋጁትን ከእስልምና ውጪ ያሉት ብለን በጥቅል ስንናገር ለበዓላቸው ምግብ አዘጋጅተው ቤታቸው ጠርተውን ወይም ልከውልን ወደኛ የተለያየ አይነት ሙዓመላ ስላለ አንዳንድ ጎረቤቶች ዳቦ ቆራርሰው እንደዚህ እንደዚህ ልጅ አስይዘው ይልካሉ። አንዳንድ ደግሞ ቡና ጠጡ ይሉና ይጠራሉ። በዚህ መልኩ ሄደን የምንመገበው ምግብ ስጋ ካልሆነ ሐራም አይሆንም። ዳቦ ያልተነጃጀሰ ነገር ንጹህ ነገር ብንበላ ምንም እንኳን እነሱ ስሙን ጸበል ይበሉት አመት በዓል ይበሉት የወር ይበሉት የአመት ይበሉት ብቻ ያንን ሙናሰብ አድርገው ነው ምግቡን ያዘጋጁትና የአመት በአመት ይመጣ በዓል ይሁን ወይ ደግሞ እነሱ ኢልቲዛም አድርገው በአመት አንድ ጊዜ ይሆነን ከኒሳ እኛ በአመቱን ነው እናከብረው ብለው እንዲህ አይነት ዝግጅት የሚያደርጉ አሉ። ማለት ከጎረቤቶቻችን እናቃለን የሆነ ጎረቤታችን ሁሉ ጊዜ በአመት አንድ ጊዜ የአመቱ ሚካኤል ይያለ የሚጋግር የሚያዘጋጅ የሚደግስ አለ። ለሱ አመት በዓሉ ነው አመት እየተበቀ የሚያከብረው በዓሉ ነው ማለት ነው። በአያዶቻቸውን ሁሉንም ስናያቸው ሁሉም ዲኑ መሰረቱ አላህን ከመخلوقات ጋር በማመሳሰልና አላህን ይወላል ይወለዳል በማለት የተገነባ በሸርን ሰውን በመገዛት ላይ የተመሰረተ እምነት ከሆነ ድረስ እያንዳንዱ የበዓል ስራቸው ተግበራቸው ከኩፍር ውጪ አይሆንም። ይሄን ከዚህን መርጧለን ምን ልበት ነገር አይኖርም በጥቅል ያኛውም ይሄኛውም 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 ቢባል ማለት ነው። ገና ቢባል አይ ገና የኢሳ ወልደት ብለው ነው የሚያከብሩት ይላል አንዳንዱ። የዓለም መድኃኒት የዓለም ፈጣሪ ተወለደ ብለው ነው የሚያከብሩት። ስለዚህ የነቢዩላህ ኢሳ መወለድ ብለው አይደለም የሚያከብሩት። የሚያከብሩት ጌታችን ተወለደልን ብለው ዋናው የኩፍር መገለጫ። ከዚያ ባሻገር ወደ ፋሲካ ስቅለት ምናምን ወደሚለው ሲመጣ ከዚያው ጋር የተያያዘ ነው። ያው አምላካችን ተሰቀለ የሚሉበት አምላካችን ሞተ ተወገረ የሚሉበት አምላካችን ሞት እንድናርገው ተነሳ ከሞተ በኋላ የሚሉበት ነውና ከኩፍር خالی አይሆንም። ግን ከእስልምና ውጪ ያሉ ሰዎች በሚያከብሩት የበዓል ላይ ክርስቲያኖች አይሁዶች ሊሆኑ ይችላሉ ምግብ አዘጋጅቶ ምግብ ቢሰጡ መብላቱ حرام አይሆንብንም ኢላ اذا كان لحما ለሐሙ ሌላ ጊዜ وطعام الذين اوتوا الكتاب حل لكم يتوالوا لحم በበዓል ጊዜ የሚዘጋጅ ከሆነ ለሐሙ ክልክል ይሆናል ማለት ነው። መልካም የተደረሰው የተከበራችሁ ተመልካቾቻችን የተከታተላችሁ ትግኝ ጠይቆ ፕሮግራማችን እና እናንተ ጥያቄ ያስተናግድን ገኛለን። አሁን የረፍት ሰዓታችን ላይ ደርሰናል። ካፍቷ ከተባለተም ስንመጣና የቀሩ ጥያቄዎቻችሁን አብረን እንመለከታለን። መልካም ይተውላችሁ። ተመሰናት መልካቻችን የተከታተላችሁ የምትገኙት ተጠይቆ መፈሳል የተሰኘው ፕሮግራማችንን ነው። ካፍታ ቆይታ በኋላ ነው የተመለስነው። የቀሩ ጥያቄዎቻችሁን አብረን እንከታተል። በድጋሚ መልካም ቆይታ ይሆንላችሁ እንሻላ። ወደ ተከታዩ ጥያቄ ስናልፍ በ0980 መጨረሻው 09 አሁንም የተላከልን ጥያቄ ምንድን ነው የሚለው የመጀመሪያ ጥያቄ እጣ መጣል በሸሪዓችን እንዴት ይታያል? ማለት ሶስት ነገሮች ይጻፍና ሶስት ጊዜ አንድ አይነት ነገር ወጣላቸው ይሄ ትክክል ነው ይላሉ እና እንዴት ይታያል? አቡበከር ይባላሉ ከደሴ ነው ይላል። ያው ሸሪዓ ያስተማረን ነገር አለ እጣ የሚወጣባቸው ሁኔታዎች ወይም ቦታዎች አሉ። ያው ሰዎች በራስ ምርጫ እንሄድ ቢሉ ሚለያዩበት ወይም ደግሞ ሚኸላለፉበት ሁኔታዎች ሲመጣ ሰህም ይኖራል እና ሌሎችም ሁኔታዎች አሉ። እዚኛው ላይ ግን ለሂድ ወይስ አልሂድ ናድርገው ወይስ አላድርገው እከሌ ልምረጥ ወይስ እከሌት ልምረጥ በሚል አይነት ሁኔታ ላይ እጣ መጣሉ ሌላ ከዚህ የተለየ ሸሪዓ ያስተማረን ነገር አለና ወደዚያ መሄድ ነው። እስቲኻራም ይባል ነገር ሸሪዓችን አስተምሮናል። የሆነ ሰው ሁለት መንታ መንገድ ላይ ሲሆን ወደዚህ ልሂድ ወይስ ወደዚህ ማለት
በትዳር ሊሆን ይችላል፣ በስራ ሊሆን ይችላል፣ በጉዞ ሊሆን ይችላል፣ በትምህርት ምርጫ ሊሆን ይችላል፣ ፊልድ መምረጥ፣ የስራ ፊልድ መምረጥ ሊሆን ይችላል። የተለያዩ ነገሮች ላይ ወደዚህ ወይስ ወደዚህ የሚል ሀሳብ ላይ ሲወድቅ ከሁለት አንዱ መለየት ደግሞ ሲከብደው ማለት ይሄ ነው የተሻለው ብሎ መለየት ሁለቱም እኩል የሚሆንበት ሁኔታ ይኖራልና የትኛው ይሁን ለኔ ኸይሬ የሚለውን አላህ እንዲመርጥለት እና አላህን ኢልሃም እንዲሰጠው ሁለት ረክዓ ሰግዶ ዱዓ ያደርጋል። ሶላቱ ኢስቲኻራ ይሰግድና ይሄ ነገር ለኔ የተሻለ ለኔ ኸይሬ ለኔ ለዓቂበቱ አምሪም ያማረልኝ ነገር ከሆነ ምረጥልኝ፣ ካልሆነ ደግሞ ያን ነገር ከኔ አርቅልኝ፣ ከልቤም አውጣው ብሎ ይለምናል። የተሻለው እንዲመርጥለት በዚህ መልኩ ያስደርጋል ማለት ነው እንጂ ያው ክልክል ነው ለማለት አይደለም። ሙሉ ለሙሉ እጣ ካወጣ የሆን ነገር ለማድረግ ክልክል ነው ማለት አይደለም። ግን አንዳንዶች ይህን ነገር የሚጠቀሙ ሰዎች አሉ። ለምሳሌ የሆነ ሰው ይጠይቃቸዋል፣ ሊሂድ ወይስ አልሂድ ሲላቸው ሂድ አትሂድ ብለው ሱብሓ የሆነ ቦታ ላይ ይይዘውና የሆነ ቁጥር ላይ ማለት ነው፣ ሳይቆጥር ዝም ብሎ አን መሀል ላይ የሆነች ቦታ ይይዝና ከዚያ ኡድኹል ላ ተድኹል፣ ኡድኹል ላ ተድኹል፣ ኡድኹል ላ ተድኹል እያለ ይቆጥራል። አንዱን ኡድኹል ግባበት፣ አንዱን አትግባበት፣ ወይም ሂድ አትሂድ፣ ሂድ አትሂድ። ከዛ ራሱ ጋር ሄደው ጫፉ ላይ ሲደርስ አትሂድ የሚል ከሆነ አትሂድ ይሏል። ይሄ ትክክለኛ አሰራርም አይደለም። እንዲህ አይነት ነገር እስልምና አይፈቅደውም። የእጣ ማውጣትን ሂደት ሸርዕ ላይ ዑለማዎቹ የተለያየ ቦታ ላይ ቂስማ ላይ ያስቀምጠዋል። የሆነ ገንዘብ ሲከፋፈል ዛሬ እናውቃለን፣ ኦድሕያ ሲደረግ ብዙ ሰዎች በሬ ላይ ሙሻረካ የሚያደርጉ አሉ አይደል? ቅርጫ ይደረግና ከዛ በኋላ መቼም አከፋፈል ላይ በኪሎ በኪሎ እየለካ አይቆርጥም። ስጋዋንም አጥንቱንም በሴንቲሜትር እየለካ አይቆርጥም። መቼም ያው እንደዚህ ተቅዲር እያደረገ ነው ይሄ የሚበልተው ሰውዬ የሚቆራረጠው። እና አንዳንድ ነፍስ ትጓጓለች፣ ያኛው ተለቅ ያለ ይመስላል ትላለች። እና ያኛው የኔ መሆን ይላል ምረጡ ይባል፣ ያኛው ሊል ነው ዘለው ማለት ነው፣ ይህኛው ደግሞ እንደዛው። እና እንዲህ አይነት ቦታ ላይ እጣዎቻቸው ለመለየት መሰለን ወይም የትኛው ለየትኛው ድረስ የሚለው ላይ ቂስማ ነው ስም ይጻፍበትና ጣልጣ ይደረጋል። ይወጣለት ያንተ ስም ከወጣ ይሄኛው ራዱ የሆነት ይላለ፣ ምንም አይነት መድሎ ያልተደረገበት ክፍፍል እንደሆነ ታውቃለህ። እና እንዲህ አይነት ነገሮችን ለማድረግ ብንጠቀመው ምንም ችግር የለውም። ፉቃሃዎቹም ያስቀምጡባቸው ቦታዎች አሉ። መሬት መሰለን የሆነ መሬት ላይ ሼር ይሆንና ሁለት ሰዎች የጋራ በጋራ የገዙት ይሆንና ከዛ ወደ መከፋፈሉ ይሄዳሉ። ወደ መከፋፈሉ ሲሄድ የላይኛው የታችኛው የሚባል ነገር ሊመጣ ከመንገድ ዳር ያለው ከመንገድ ውስጥ ያለው መቼም ሁለቱን መንገድ ላይ ማድረግ ሁለቱንም ደግሞ በላይ በኩል ማድረግ አይመችም። የሆነ ሲቆርጥ እንዲህ አይነት ቦታ ላይ ሁለቱም ተስማምተው ራዱ የሆነው እንዲሄዱ ቃሲም ያደረጉና ያከፋፍላቸዋል። ይህንን ሲያደርግ ይህኛውን ስለሚወደው አንተ አንግሏን ኤሏን ውሰዳት ወይም አንተ ከመንገድ ዳር ያሉ አይልም፣ ኢነማ እጣ ያወጣላቸዋል። እና በዚህ መልኩ ነው እንጂ የሆነ ቦታ ልሂድ አልሂድ ብሎ እጣ ማውጣት ሳይሆን ሸርዕ ያስተማረንን እስቲኻራን መጠቀም ነው። አንድ ሰው የሆነ ሎተሪ አዟሪ መጥቶ ቁረጥልን ሲሉት ሎተሪ መቁረጥ ሐራም ነው አልቆርጥም አላቸው። እነሱም ቢያንስ አበረታታን ሲሉት እንግዲያውስ ቡና ልጋብዛችሁ ብሎ የሎተሪውን ብር መጠን ሰጣቸው። እነሱም ስልኩን ተቀብለው በመሄድ በስሙ ቆርጠውለታል። ከዛም ሎተሪ ደርሶሃል ብለው መጡ። እሱም እኔ አልፈልግም ብሎ ለምስኪን ልስጠው ሲል እኔ ምስኪን ነኝ ለእኔ ስጡኝ ላለ ሰው ሰጠው። የሎተሪውን ብር መስጠቱና የደረሰውን ዕቃ ለምስኪኑ መስጠቱ በሸሪዓችን እንዴት ይታያል? ምንስ ማድረግ አለበት ትላለች። ሎተሪን ሐራምነት ከዚህ በፊት አብራርተናል፣ ምክንያቱንም ጠቅሰናል። ሐራምነቱ ከሰው ጋር ቁማር መጫወት ነው። ቁማር ደግሞ ስሙ ስለተለያየ ሎተሪ ስለተባለ ወይም ደግሞ የሆነ ተቋም የመንግስት ተቋም ሊሆን ይችላል፣ አሊያም ደግሞ ግለሰቦች ስለሰሩት አይለያይም። ሑክሙ ያው ነው። የሆነ ገንዘብ ሰጥቶ የተሰበሰበው ገንዘብ ላይ አንዱ እኔ አሸናፊ ነኝ ብሎ መሰብሰብስቦ ይዞ መሄድ ማለት ነው።
ተራዲ ወይም ደግሞ ፈቅዶ ወዶ የሚያደርገው ነው የሚባል ነገር ስጦታ እንዳልሆነ ያውቃል። የሰጠ ሰው እኮ አንጡ አይልም። ማለት የሰጠው የንተም የንትናም የንትናም ተጨምሮ እኔ ጋር እንዲመጣ ነው አይልም እኮ። መስጠት ማለት ከእጅህ መውጣት ሀዲያ ማድረግ ነው። ከአላህ ነው አጅር የምትፈልገው። ስለዚህ ይህ ተግባር ግን ሰዎች ቢስማሙ እንኳን አይ ፈቅደን ነው ቢሉ እንኳን ቁማር ፈቅዶ መጫወት አይቻልም። ወለድን ፈቅዶ በዚህ መልኩ ሪባ መስራት እንደማይፈቀደው ሁሉ ሰዎች እኮ ወለድ ጋር በአራጣ ሲበደሩና ሲመልሱ ፈቅደው ነው ያን እያደረጉ ያሉት። መሳሪያ ተደግኖባቸው አይደለም፣ ግን ሸሪዓው ስለከለከለው የከለከለው ሙዓመላ ስለሆነ አልተቻለም። ይሄም እንደዚያው ነው። ይህ ሰው ቁረጥ ሲሉት፣ በተለይ በመርካቶ ውስጥ ገበያ ቦታዎች ላይ የዞሩ ሎተሪ የሚሰሩ አሉ። ዒድ ሲመጣ፣ በዓላት ሲኖሩ፣ በግ ይዘው የሆነ የሆን ነገር ይዘው ወይም ደግሞ ኤሌክትሮኒክስ እቃዎችን ይዘው እንደዛ የሚጠይቁ አሉ። አልሙሂም እዚህ ውስጥ መግባቱ ሐራም ነው። ሰሪዎቹም ከዚህ በፊት እንዳብራራ ነው መጠንቀቅ አለባቸው። ሐራም እየበሉ ነው፣ ልጆቻቸውንም ሐራም እያበሉ ነው። በዚህ መተዳደር ያድርገው እየኖሩ ከሆነ አሁን ይህ ሰው ሻይ ሊጋብዛቸው ገንዘብ ሰጥቷቸው ከሆነ ያ ገንዘብ እነሱ ሚልኩ እስከገባ ከሰጣቸው እነሱ በገንዘቡ ላይ የሆን ነገር ሲያደርጉ ማይፈቀድ ነገር ሰርተውበት ከሆነ ይጠየቁበታል። በቃ ገንዘቡ ከእጁ የወጣው ሰውዬ ንያው ለእነሱ ሻይ መጋበዝ ነበረ። በቃ የሻይ ወይም የቡና ብሎ ሰጣቸው፣ ተመለኩ። ያንን ገንዘብ ሚልካቸው ውስጥ አስገብተው ሄደዋል። በአንተ ስም ትኬት ቆረጥንልህ፣ በአንተ ስም ሎተሪ ቆረጥንልህ አይሰራም። መጀመሪያውኑ ሐራም ነው ብሏቸዋል። ይህንን ሰው የሚመለከት ሑርማ ወይም ደግሞ ይህንን መጀመሪያ ሐራም ነው ብሎ የነገራቸውን ሰውዬ እሱ ላይ የሚመጣበት መዘዝ አይኖርም። ግን አንድ የተሳሳተው ነገር ምንድን ነው? በአንተ ስም ነውና የቆረጥ ነው በቃ እንካ ሲሉት እኔ አልፈልገውም በቃ ለድሃ ሰጠዋለሁ ብሎ መስጠቱ ስህተት ነው። ከምን አንጻር ነው ስህተቱ? አንተ እጅህን ማስገባት አልነበረብህ ነው የሚባለው። እናንተ ምን ማድረግ እንዳለባችሁ ሸሪዓዊ ፍርድ ካወቀ ይነግራችኋል። ገንዘቡ እዚህ ላይ ነው የሚውለው። ባለቤቶቹ የሚታወቁና ማሕሱር ከሆኑ መመለስ አለበት። ብሔራዊ ሎተሪ ወይም ደግሞ ሌሎች ትልልቅ የሎተሪ የሚያዘጋጁ ድርጅቶች ገንዘብ ሲሰበስቡ በጣም ብዙ ሺህ ሰው ነው የሚሳተፈው። ማንነቱን መለየት በማንችልበት መልኩ 50-40 ሰው 100 ሰው የሚሳተፍበት አንድ ሱቅ ወይም አንድ መንደር አንድ አካባቢ ላይ የሚለቀም ገንዘብ ካለ ባለቤቶቹ ውስን ናቸውና ይታወቃሉ። እና እነዚያ ሰዎች ባለቤቶቹ እስከታወቁ ድረስ ለባለቤቶቹ ገንዘቡ መመለስ አለበት። የሆነ ገንዘብ የሰው ገንዘብ አንተ ጋር መጣ፣ ይሄ ገንዘብ ለእኔ ሐላል አይደለም ይሄ ለእኔ ገንዘቡ ሐላል አይደለም ካልክ ምንድን ነው ማድረግ ያለብህ? ለዚያ ሰውዬ ወስደ እንካ ገንዘብህ ነው የምትለው። የእሱ ገንዘብ በማይፈቀድልኝ መልኩ እኔ እጅ ላይ ገብቷልና አሁን ምን ላድርግ? ለድሃ ልስጥ? ስለ ድሃ ለምን እናወራለን? አሁን ለድሃ መስጠት ከፈለግ ከራስ ከኪሰ ገንዘብ ስጥ እንጂ የሰው ገንዘብ አንተ ጋር የመጣውን ገንዘብ እንዴት ለድሃ ልስጠው ትላለህ? ባለቤቱ እያለ ስለዚህ 10-20-30 ሰው 50 ሰው ብዙ ጊዜ ውስን ሰው ነው የሚሳተፍበት። የመቶ ቲኬቶች ሊሆን ይችላል ሽጦ የሚጨርሰው ሰውዬው። የሚታወቁ አንድ አካባቢ ላይ ያሉ ሊሆኑ ይችላሉ። ከፊሎቹ ባይታወቁ ከፊሎቹ ይታወቃሉ። ለሚታወቁት ሄዶ መመለስ ነው። ያንን እቃ ለድሃ ሰጠ እና ምን አለብኝ የሚለው ሰውየው እዚህ ውስጥ ገብቶ መመለስ ሲገባው ለባለቤቶቹ ወይም ላወቃቸው ሰዎች የተረፈውን ደግሞ መሳሊሕ ዓማ ላይ ይውላል። ከልማሊ ዷኢዕ ስለሚሆን አሁን በደንብ ለመብራራት ይህንን ሎተሪ ላይ የተሳተፉ ሰዎች ውስን ሰዎች ከሆኑ የሚታወቁ ከሆኑ አንተ እጣ ደርሷል ወይም የሆነ ሰው እጣ ደረሰ ተብሎ ገንዘቡ ቢሰጠው የእነሱ ገንዘብ ያለ አግባብ እጁ ላይ ገብቷል። ያውቃቸዋል። ከሀምሳው ሀያውን ሊያውቁ ይችላል። እኮ ገንዘባችሁ መመለስ ነው ያለበት እንጂ እሺ፣ አሁን ሎተሪ ክልክል ነው ብዬ ነበር፣ ግን አሁን እጅ ላይ ገባ ይሄ ገንዘብ፣ ስለዚህ ምን ላድርግ?
ስለዚህ ሰደቃ ላርገው አይሆን ባለቤት ይያለ ዘጋ ማንነህና ነው አንተ ሰደቃ ምታረገው اما المال الضائع الذي لا يعرف صاحبه يمان نو بله هجي لستو انكون مالت ما تشيلبت ما تشيلو سو غنزبو اجنا يغبا ببنك بكل يهن يشلال بلوتري بكل يهن يشلال من تارغو الله دي عينتو غنزب يا بالبيتو طاون ياوطو سو يسو ما يرلن بالبيتو لا انت اللي ستا هيشل من دم تارغو في مصالح المسلمين في مصالح عامه የሙስሊሞች ጋራ ጥቅም ላይ ያገንዘብ እንዲውል ይደረጋል ባለቤቱ ማይታወቅ ገንዘብ ተብሎ ማለት ነውና ያው ስተቱ ምን ላይ ነው ጀመረ حرام ነው ብሎ ሐሰናበታቸው በኋላ መልሰው በስምህ ነው የቆረጥነውና አጣ ደርሷል ይሁንና አጣ ብሎ ሲያመጡለት መቀበል ነበርበት ምናልባት እነሱ ያላግባብ ያባከኑታል ካለ ከተቀበላቸው ለሚመለከተውና ለባለቤቱ እሱ አግዟቸው መልስ ካልቻለ ደግሞ ባለቤቶቹ ማይታወቁ ከሆነ ደግሞ መሳሪህ ሙስሊም ላይ ማዋል ነው የሚጠበቅበት። አንዲት ነገር ጥያቄው ላይ ተነሳው ማበረታታን ሲሉት የሻይ ብሎ ሰጣቸው ይባለው ምናልባት ማበረታታት ምትለው አቃል ስራችን ላይ አግዘን ከሆነ ሞራል ሰጠንሽ እንደውንተ ባትቆርጥ እንኳን ባትገዛን እንኳን የጀመርነው ስራ ነውና አበረታታን ሞራል ሰጠን ከሆነ ለሞራል ብሎ ያን ካደረገላቸው ወደ حرام ማገዝ ነው የሚሆነው መገፋፋት ነው የሚሆነው እሱ حرام ነው ካለን ያላግዛችሁ ነው ማለት የነበረበት ከዚያ ውጪ ግን ትርጉም ካለው እሺ የመጣንበትን ይሁን ነገር በለን እንደው ሞራላችን ለመጠገን በቃ ያልነውስ ነገር ሻል አላልከንም አልተቀበልከንም እንደው ለሞራላችን እንደው የሆነች ነገር አድርገልን ሲሉት እሺ ብሎ ይሻይ ሰጥቷቸው ከሆነ ይሄ ራሱን ይቻለ ነው ከሰራቸው ጋር ወይም ደግሞ እነሱ ካሉበት ነገር ጋር የተያያዘ ሳይሆን የጓደኝነት ሻይ ጋብዟቸው ቡና ጋብዟቸው በሚል ነው ስለታለን ለሥራው ግን ሞራል ሰጠን ብለው ካደረገላቸው በحرام መግባፋት ስለሚሆን አይቻል ወደ ተከታዩ ጥያቄ እናልፋለን ዶክተር በ0915555 መጨረሻው 08 የመጣልን ነው አሰላሙ አለይኩም ዳውድ ነኝ መስጂድ ሶላት ለመስገድ ሰሂድ አመልጡኝ አራተኛው ረካ ተሸሁድ ላይ ደረስኩኝና መእሙማን በየተቀመጥኩ ሲያሰላምቱ ተነስጄ ሰገድኩኝ መእሙማን ማለት ለት ይታያል ይላል የመጀመሪያው ጥያቄ ያው መእሙማን ማለት ይጠበቅበታል ማለት ምንም እንኳን ምንም ረካ ባይደርስም የመጨረሻ ረካ ላይ ወይም ተሸሁድ ላይ ቢደርስም የሶላት መጀመሪያ ያልሆነውን ተሸሁድን በቀጥታ ተክቢራ እንዳደረገ ሄዶ መቀመጥ የቻለው ማእሙም ስለሆነ ነው እንጂ በሶላት ለብቻው ቢሰግድ ኖሮ ከተክቢራቱል ኢህራም በኋላ ወደ ፋቲሃ ወደ ሩኩዕ ወደ ኢዕቲዳል ነበር የሚከደው ያንን ትቶ ተክቢራ አድርጎ አላሁ አክበር ብሎ ቀጥታ ሄዶ ቁጭ ያለው ማእሙም ስለሚከተለው ነው ስለዚህ ማእሙመን ማለት ኢማሙ የሚያደርገውን አድርጋለው ነው እሱን ተከትዬ ሰግዳለው ነው የመጨረሻ ተሸሁድ ላይም ቢሆን የደረሰበት ማለቱ ግድ ነው ሊከተለው ዘንድ ማለት ነው ከዛ በኋላ ሲያሰላምት ተነስተ የራሱን ሶላት ይሞላል እና ምንም እንኳን በዚህች ሁኔታ በአሁን በተቀሰ ሁኔታ ጀማዓ አገኝቷል ወይ ሳላገኘም የሚለው محل الخلاف بهونم من العلماء عند الشافعيه نايلوش علماء وتكهيد አግኝቷል ያው መጀመሪያ እንዳሉት እንደደረሱት ባይሆንም ነገር ግን ጀማዓ ታስቦለታል ይላሉ እንደነ ኢማም ማሊክ ያሉ ደግሞ እና በሳቸው አይነት አካሄድ ሄዱት ደግሞ ላ ተድረኩል ጀማዓቱ ኢላ ቢረካዓ ይላሉ ጀማዓ በአንድ ረካዓ ነው እንጂ ከዚያ ባነሰ አይደረስም ይላሉ ስለዚህ ተሸሁድ ላይ ቢደርስ ጀማዓን አግኝቷል አንለው እና ከዚህ አንጻር ቢለያዩ ነገር ግን ተከትሎ ወመግባት ጉዳይ ግን ወይም ደግሞ ማእሙመን እኔ ተከትዬ ነው መሰግደው የሚለውን መነየት ግን አስፈልጊ ነው የጨረሻ ተሸሁድ ላይም ቢሆን ማለት ነው ሁለተኛው ጥያቄ ደግሞ በሌላ ጊዜ ደግሞ ሁለት ረካ አመልጦ እንደረስኩ መጨረሻም ተነስቼ የምሰግደው ሶላት በፋቲሃ ብቻ ነው ወይስ ሌላ ሱራ መጨመር አለብኝ ያው በ ከኢማሙ ጋር የደረሰበትን ሶላት
የመጀመሪያው ነው ለሱ የመጀመሪያዎቹ ሁለት ረካዓ ናቸው ብለን ከወሰድንለት ቀጣዮቹን ሁለት ረካዓዎች ፋቲሓ ብቻ ይቀራባቸዋል። ያኔ ቀዷ የሚያወጣው የትኛውን ነው? ይሄ ቆሞ ሲሰግድ ከኢማሙ ጋር የኢማሙ ያሳለፉትን እሱ ያልደረሰበትን ነው የሚሰግደው ወይስ ደግሞ በእሱ ተርቲብ ሄደን ወደ ኋላ ያሉትን ነው የሚሰግደው የሚለው? ይህም እንደዚሁ ዑለማዎች መካከል አቋዋዶች አሉ። ማሊኪያዎች በዚህ ዙሪያ ያለፈው የመጀመሪያዎቹ ሁለት ረካዓዎች አይደሉ እነሱን ነው የሚሰግዳቸው ይላሉ። እነሱን ነው የሚሰግዳቸው ከተባለ በዚህ ከተወሰደ ፋቲሓና ሱራ ይቀራል ማለት ነው። ያኒ ፋቲሓ ከቀራ በኋላ ሱራ መቅራት ሱና ይሆንለታል። ለምን? እሱ ከኢማሙ ጋር የደረሰው ሶስተኛና አራተኛ ረካዓ ነው እንበል፣ ዙሁር፣ ዓስር እንዲሁም ዕሻ ቢሆን አራት ረካዓዎች ቢሆኑ ሁለቱ ረካዓ አልፎት ሁለቱ ረካዓ ላይ ደረሰ። ስለዚህ አኺሩ ሶላትን ነው እሱ ከኢማሙ ጋር የደረሰው ካልን የቅዱ የአወለ ሶላት ማለት ነው። አወል ረካዓተኝ እና የመጀመሪያዎቹ ሁለት ረካዓዎች ናቸው ቀዷ የሚያመጣው ካልን ፋቲሓን ከሱራ ጋር መቅራት ሱና ይሆንለታል ማለት ነው። አይ በሱ ተርቲብ ሄደን ሁለት ረካዓዎቹን የመጀመሪያዎቹን ሰግዷል እሱ የቀሩት ሁለቶቹ የመጨረሻዎቹ ናቸው ካልን የሚሰግደው በፋቲሓ ብቻ ይሆናል፣ ሱራ አይጨምርም ማለት ነው። ያው ዑለማዎች በዚህም ይህ ያሉ አሉ፣ በዚህም ያሉ አሉ። እኔ ፋቲሓ ብቻ ልቅራ አዕተቢር አነ ረካዓተይን አለተይኒ ሰለይቱሁማ አወሉ ሰላቲ ብሎ የሰገድኳቸው ከኢማሙ ጋር ደረሼ ሁለት የሰገድኳቸው ረካዓዎቼ የሰላቴ መጀመሪያዎቼ ይሆኑልኝ ብሎ ካሰበ በአወል ረካዓተይን ነውና ሱራ የሚቀራው። በዚያን ጊዜ አልፏል፣ ኢማሙን መከተል ስላለበት ፋቲሓ ብቻ ቀርቶ ሄዷል። አኺር ላይ ምንድን ነው የሚያደርገው ማለት ነው? ፋቲሓ ብቻ ነው የሚቀረው። አይ ሁለቶቹ የደረስኩባቸው ለእኔ የመጨረሻዎቹ ናቸው፣ ከኢማሙ ሰላት ተርቲብ ጋር ስንሄድ መጨረሻዎቹ ናቸው እና ያለፉኝ ሁለቶቹን ቀዶ አላወጣቸው ካለ ግን ከሱራ ጋር ይቀራቸዋል ማለት ነው። ሱብሃነላህ። የፊቅህ ጉዳይ ትንተናው ሰፊ ነው። ማሻአላህ። መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0703 መጨረሻው 37 የመጣልን ጥያቄ ነው። ምንድን ነው የሚለው? ሙስሊም ባለ ትዳሮች የወሊድ መቆጣጠሪያ መከላከያ መጠቀም ይፈቀድላቸዋል ወይ? ያው ይቻላል። ያው በወሊድ መከላከያ በመጠቀም አሁን ማርገዝ አልፈልግም እኔ ቆይቼ ነው ማርገዝ የምፈልገው ካለች ያንን ማድረግ ሸሪዓ አይከለክላትም። ምንም እንኳን የምትጠቀመው የወሊድ መከላከያ አውረትን የሚያስከፍት ወይ ደግሞ ሸሪዓው በማይፈቅድ መልኩ ራስን ማጋለጥን አውረትን ማጋለጥን የሚያስይዝ ወይም ወደዚያ የሚወስድ ብቻ መሆን የለበትም። ኢላ ضሩራ ሲሆን የዒላጅ ልክ እንደ ዒላጅ የሚታሰብ እሷ ላይ አደጋ ተፈርቶ ያንን ካላረግሽ የምትባል አይነት ሁኔታ ከሆነ ያንንም ልትጠቀም ትችላለች። ከዚያ ውጭ ግን ምንም አይነት አደጋ ሳይኖር መጠቀም ያለባት ያው ኖርማል የሆኑ የወሊድ መከላከያዎች አሉ። ምሳሌ እንክብሎች ይኖራሉ የመሳሰሉት። አሊያም ደግሞ ባለቤቷ አውረቷን ማየት ስለሚፈቅድለት አውራ የሚባል የለምና ለሱ የምትሸፈንበት ነገር የለምና እሱም ሊያደርግላት የሚችል አይነት ሐኪም ሆኖ ልምድ ኖሮት ሊያደርግላት የሚችል አይነት መድኃኒትም ካለ ምናልባት አውራዋ ላይ የሚደረግ ሊሆን ይችላል፣ ወይ ደግሞ የሀፍረተ ገላ ላይ የሚደረግ ሊሆን ይችላል። ያንን እሱ የሚያደርግላት ከሆነ በይነሃ ወበይነሁ አውራ የለምና ሊያረግላት ይችላል። ከዚያ ውጭ ግን ضሩራ ከሌለ በጣም አንገብጋቢና አስቸጋሪ ጉዳይ እነሷን ለህይወት የሚያሰጋ ወይም ደግሞ ልክ እንደ ህክምና እንደ ዒላጅ ያለ ነገር ካልሆነ በስተቀር ያለ ምክንያት አውረቷን ማጋለጥ ስለማይቻል ይህንን ግንዛቤ ውስጥ ያስገባ የወሊድ መከላከያ መጠቀሙ ክልክል አይደለም። ምናልባት አንዳንድ ሰዎች አላህን አይወክሉም እንዲ እናም ሊሉ ይችላሉ። ይሄ ሐታ በይነ ፊ ዘመን ሰሓባ ይህንን የሚከላከሉበት ነገር ነበር። ያኔ ካኑ ዩንዚሉነ ኻሪጅ አራሒም ከማህፀን ውጪ መንያቸውን ያፈሱ ነበረ። ፊ ወቅት ኑዙል ልቁርአን ይሄ ነገር ቁርአን እየወረደ ቁርአን እንኳን አልከለከለውም ይህን ነገር።
ሰሓቦች እንዲህ እናደረግ ነበረ ቁርአን እየወረደ ይላሉ። እና ምን ላይሆን ነው ሐታ ላ ተሕሚል አዝዋጅሁም ማለት ነው። ያን ነገር የሚያደርጉት ሚስቶቻቸው እንዳያረግዙ ነው። ይሄ የተወኩል ማነስ አያስብልም። ምክንያቱም አንዳንድ ጊዜ ተከታታይ ወሊድ እሷንም ሊጎዳት ይችላል፣ ሊያስቸግራት ይችላል። አንዳንዴ የጤና እክል ኖሮባት ልትከለከሉላት ትችላለች። እና ያን ነገር ሁሉ ያገናዘበ ስለሚሆን ተወኩል ማነስ ነው አይባልም። ወይ ደግሞ እናንተ በአላህ ላይ መተማመን ስለሌላችሁ ነው አይባልም። ወይ ደግሞ እንዴት አላህ የሚፈጥረው እናንተን አይባልም። ማለት አላህ ሊፈጥረው የሻውን ይፈጥረዋል፣ የሚመለሰው ማንም የለም። በአንተ በኩል ግን አስባቡን ሰበቡን መጠቀምና ማድረስን አይከለከልም። ባለትዳር ከሆናችሁ የግድ መውለድ አለባችሁ የሚል ሸሪዓ የለም፣ ግዴታም አይደለም። መርሓባ። እንግዲህ ዶክተር፣ ከሰዓት አንጻር እዚህ ለማቆም እንገደዳለን። ስለሰጣችሁን ሸሪዓውን ማብራሪያ ግን ባረከላሁ ፊኩም። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ ወይም ፈስአሉ የተሰኘው ፕሮግራማችን የተለያዩ ጥያቄዎች አስተናገድን። ከእናንተ የመጡ ጥያቄዎች የተለያዩ ርዕሶች ናቸው። ሁላችንም ተጠቃሚ እንደነበርን ተስፋ አድርጋለሁ። ይህ ፕሮግራም በሶና ቴሌቪዥን ብቻ የሚተላለፍ ሲሆን ሁሉም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት የሚተላለፍ ነው። በተመረጡ ቀናቶች እነዚህ 2 ፕሮግራሞች ይደገማሉ። አብራችሁን ስለነበራችሁ ስለተከታተላችሁ እጅጉን እናመሰግናለን። ሌሎች የሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ ተሰናበትን። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።